አሹ ተስፋ አትቁረጪ እንዴ አንቺ ምርጥ ዘፋኝ እኮ ነሽ ምን እንደምታይ ታቀለሽ በመላው ኢትዮጵያ በሁሉም ክልሎች በእኩል ሰዓት የሚለቀቀው እዚህ አጠገቤ የምታዩት ሰንካቲ ሴንት ወስጦ ራሱ 5 ሴንት ፋይቭ ሴንት ብሎ የሚጠራው አሹ ወይም አመዱ እና ያሜሉት ነው። እናንተ ብለሽ ሞቅ ሲደረግልሽ ነው የሚታየኝ። ሆነ ምን ዋጋ አለው? አታሚዎቹ እንደሱ አይደሉ አይደል? አንተ መስፈር ያለበት ስለ ፍቅር ነው ይሉ። በቃ ስለ ፍቅር በቃ አሪፍ ዘፈን እንዴ። አንተ ኪነ ጥበብን አታውቅም። አንተ ደደብ ነው። ኪነ ጥበብ ገብቷል። እኔን አድምታኛል። ውስጤን አድምታለች። አረባ ውስጤ ሁሉ ጥበብ እየተፈለቀለቀ ነው። ራዳር ውስጥ እንዳለ ውሃ ፍልቅልቅ ያለ እኔ ደግሞ መስፈን መፈልገው አረበናት ስለ ቀለበት መንገድ ስለ ቀበሌ ስለ ከፍተኛ ስለ ወረዳ ስለ አውራጃ ስለ ክልል በጤና ዝራ ደግሞ ስትል ስለ ወባ ስለ አጎበር ነው እንደሌላው ዘፋኝ ዝም ብዬ ስለ በየር በየረሰቦች ዘፍኜ ወይ መሬት እንዳይሰጠኝ ሁሉም ሰው ወስዷል ስለዚህ ገራይ ዘፍኜ ይሄን ገራይ ልውሰድ አንተ ዘፋኝ ነህ ሪፖርተር ዝም ብለህ ስለ ፍቅር እንደማንኛውም ዘፈኝ አዘፍንም እንዴ እንዴ እንዴት ውስጥ ጥበብ ውስጥ ልታዝ ይገባል ጥበብ ነው እኔን አሁን መስፈን ሳይሆን ጥበብ ውስጥ ያለው የኪነ ጥበብ ፍቅር እና ታምቅ ያለው በጥበብ እሱን አውጥ ማውጣት ነው ደግሞ ታያለ አሹ ምናለብ ጥበብ እግሬ ላይ ወድቃል ከምላሴ የሚነቀል ምን ይነቀል ምን ይነቀል ምን አለህና ነው የሚነቀል ምን ያሱ ወይኔ ጠላ በእናትሽ ምኑ በቃ አሁን እኔ በአንተ የተነሳ ለአንተ አሁን እንደ ራዲየተር ስለተንተከተኩ ልዘፍን ይልከን በቃ ያ ምን ልቀውጡ ያሽ የደምጡ አለበት ሮሮ ምንም ማልተሻለ ከትሬ ታቋጥሮ አንተ ውሻ እዚህ አስተላልነ አጊጆን ታረበለ ወዝክች ብሎ ነው የመጣው አቺ ሰሚ አልጋው ላይ ወሳኝ ነች ሰይ ዝም በል በአንድ ቀን ሴተኛ ዳሪ አርካዝ ሴተኛ ዳሪ አረ ሴተኛ አንተ የቤት ልጆችስ ቦሎ ስላለጠፉ ነው እንጂ ምን ያው ናቸው እንዴት እንዴት አረ እንዴት እኔ ጋር የሚደውሉትን አታ እኔ አታቁም ለክ ሚስ ኮል አደውላለሁ ሄሎ ሄሎ ታሜ ባለ 25 ብር ካርድ ላክልኝ አብረን እንውላለን አይ በቃ ሾርት ማለት ከዛ አንዷ ደግሞ ትንሽ ትቆይና ትደውላለች ሄሎ ምንድነው ሄሎ ታሜ ባለ 50 ብር ካርድ ባክህ ላክልኝና አብረን ነው የምናድረው እና ባለ 100 ከላክላቸው ደግሞ ተዳር ማለት ነው በቃ ቴ ወረኛ ነህ አረ ዝም ብለህና በቃ ነገር ሁሉ ፒስ ሆነ ሳው ነው አይቀርም ቆል ታምጣው ለቤት ይደረግ ምን ልታመጣ ማለት አንተ ከደስ ነው አው ምን ነው አረ በእናትህ ፈር እንዴ እንዴ አንተ ስታስበው ከዛ ከመሰለ መኪና ውስጥ ወርዳያችን የመሰለች ልጅ ያይት ፓርላማ የመሰለ ቤት ውስጥ እንዴት አንተ ያቺን ልጅ ትኖራለች ብለህ ታስባለህ? ዝም ብለህ አሁን ወሰነች ልትመጣ ማለት ነው? ከኩራባቸው ጋር ተጣልተዋል። ታዲያ እንደዛ አትልም። ተው እንጂ በቃ አንተ አሁን እንደ ፒንሳ እንደ ቃል ገና ያለ በነፃ ለምጣ እንዴ? ይህ ኧረ ችግር የለውም እንዴ? እሺ እሺ በሴትን ቡጥ ገላ ከምትታለል እስቲ መጀመሪያ እዳህን ክፈል ክፈል እህ ፍልፈል አንተ ግን አይደብረም እኔ እኮ ብሩን የሰጠው ለቤት ክራይ እንድከፍልበት እንጂ ለሴተኛ ዳር እንድታወጣበት አይደለም እና እሰጣለሁ 200 ብር እኮ ነው እንዴ አባራታ ስነሳለ እንዴ ዘማኔ እኮ ታማኝ ነኝ የታመነ ሰው ብር ተበድሮ በቃ ቁጥር አድርጎ እጥፍ አድርጎ የሚመልስ ማለት ነው ብሬን አምጣ ብያለሁ ብሬን አምጣ ቆይ አንተ ትናንትና ገንዘብ ይዘውታል ነበር እንዴ ቆይ በቃ አንተ እንደ ዝንጀሮ ኪስ የለም ባገኘው ገንዘብ በቃ እንዴ አረ ብር ዘቆጣ ይታረከው መቼም ጾም ገብቷል እንዴ ጾም በጾም ላይ ባሰበት እኮ እኔ ማመቃ መተኛበት ነው ጾም 24 ሰዓት ማደያ ብሎ በቃ ሲት አሁን እኮ መሰማ መስሎ ነው ዮሮ አይሰማም ጾሙን ተውከው እንዴ ማን እስከ 11 ምናምን ያው ጾማል እንዴ እና ኢላይላ የሚንጫጩ ሴቶች የጾም በየአይነቱ ናቸው ሱልጆ ናቸው ተጋሚኖ ናቸው ጆን አንድ ነገር ልንገር እኔ ከዚህ ከስራ ስወጣ ሰይጣን እኔ ጋር ስራ ይገባል እኔ አልፈልግም ዝሙት ለምን በቀኝ ስል ሴታ ምን እንደሚለኝ ታውቃለህ? ይኸውልህ ታማኝ ራስህን ለመቅጣት በኮንዶም እኮ ነው የምትጠቅ በኮንዶም ይሄ ማለት ነፍስህን ምን ያክል እንደበደልካት ያሳያል ይለኛል በቃ አልችልም ደደብ ያንተ ደደብና ጥርስ አውጣ እሺ አገጠጠ አገጠጠ በጣም እባክህ ዝበላት ለማንኛውም ብሬን ዛሬ ነው ፈልገው
ደሞ ትላንትና ለጋሽ ሞገስ ሰጥቼላለሁ። ወይኔ ጋሽ ሞገስ ትላንት በመኪና ደጋፎ ተገልብጦ ጆኒ ብሩ ያውሳቸው ሞቱ ማለት ብሩም አብሮ ሞተ ማለት ነው። አንተ ትንሽ እንኳን በመሞታቸው አታዝን? እንዴት አታዝንም? አዝናለሁ። ይሄኝ እስኪ እኔ እኮ ሂውማን ቢግንስ ነው። ኧረ በእናትህ እንደውም ስማ፣ ብቃት ባይኖረኝ ኖሮ እዚህ ቤት ውስጥ ማንም አያስቅ እንደማያስቀምጡኝ ታውቃለህ። ድሮ ነበር ያባረሩ። ስሙ እናንተ፣ ቀብሩ ደብረ ሊባኖስ 10 ሰዓት ነው። ስለዚህ ለሎንችና 100 ብር አዋጡ። እኔማ ሰልስት ነው የምደርሱ። ታሜ አንተስ? እኔ መጀመሪያ ከተሳ የዱቤው ገቻ አርጊው መቻ የመጫሽ ማቻ ምንድን ነው ደግሞ? ወይ ሰሞኑ ሚታተም ነው። አይስዌ ስማ፣ ሁሌ 60 ደርሳል እንዴ? ሳስቦ ማታ ሁለት ስልሳ ደርሰሃል። ትናንት 200 ብር አልነበር እንዴ? ሁለት ተብሎ ሶስት ተብሎ አላት፣ አራት ተብሎ አምስት ይላል። ወይ ኮ ያኔ ነው ሳይንቲፊክ አካሄድ ነው። ስማ ሁለት ስልሳ ደርሰሃል። በቃ በዚህ ሁኔታ ከሆነ ፈርዘር አልሄድም። እኔ ናት ፈርዘር በዚህ ጸባይ አልሄድም። በቃ ማታ አላስታውሳ ሆነች ጨበኔ ጋር መታ ቅንቅን ብላ አይደች አኳት ብቃለች። አንተ ላ ወይ ስማ፣ ከእሷ ጋር ሁለት ስልሳ ልበያ፣ ሁለት ስልሳ ሞላ። በቃ ማታ ስትበላ ማውቃልባ አንድ በየአይነቱን አንድ ፓስታ ደብል ገገማ እንዲህ ነው የሚባል። አንተ ዝም ብለን እንዴ በለው። ምን አይነት ተጋትሮ አወርነ ግን በቃ ይከፈል። እና ስንት ነገር ከፍለት ይችላል አንተ? አረ ጨዋታ ጆን፣ ልጅቷ ላይ ልትሞችባት ነው እንዴ? አንተ ደግሞ እንዴት ትላለህ እንዴ? በስንት መከራ ስንት ቤንዝል በአፍንጫና በአፍ ገብቶ ያጠራቀምከውን ገንዘብ ይዛል እንዳት በቱታ እንዳቀር ጆንዬ፣ አምስት ሳንቲም ሳታወጪ አምስት ሳንቲም ሳታወጣ ትበላለህ። ግን እየከፈልክ ትበላለህ። ስማ እውነቴን ነው ጆን፣ አምስት ሳታወጥ ቺክን እጅሽ ላይ እንዴት ማስገባት እንዳለብሽ እኔ አስተምርሽ። አንተ ለምን ትገዛለህ? እነሱ ካለኝ የሙያ ፍቅር የተነሳ ነው እንጂ ፍቅር ስትል ፍቅር ስትል ወጥ ቤቱ በፍቅር አብሯል። በእናንተ ፍቅር እውነቴ ነው የምላችሁ ሪሊ ወጥ ቤቱ ስለ እናንተ ደክሟል። ኧረ እንብላበት። ሪሊ ወጥ ቤቱ ስለ እናንተ ለፍቷል። ሪሊ ወጥ ቤቱ ስለ እናንተ ፍቅር አብዷል። ጀምሬ ነው የምላችሁ። መልካም አሁንስ በጣም አስጠላችሁ። እጭ አቤቱ ጌታ ሆይ፣ በመጠጡ ፈዞ በአልኮል ደንዝዞ ዛሬ እንኳን ባረፈ ባልመጣ ሴት ይዞ። አሜን። ምንድን ነው የምትንከባለሉ? ምንድን ነው? ምን ከአዋሽ ፓርክ ነው እንዲያመጣል? ምን ነው እዛ ታውቃታለህ እንዴ? ስትግጥ ቮልቮ መቀኛ ጎረቤት አለኝ ምናምን አላልኩሽ? እሱ ማይሰካብኝ ኮረሪ ማይሰካብኛል። በቃ ማልችለው። እቺ ደግሞ ቶፓችን ትውሌታችን ነች። የፈለግሽ መጠቀም ትችላለች። አረ አንቺ ትጠቀሚያለሽ፣ እኔ ደግሞ እኮ ተኩት ይሻል። ያማ ወይ አንተ
ሁለተኛ ሴት አልገዛ ማለት ማን ገዛ እና ግብዣ ነው የሰው ግብዣ ይነካል ግብዣ አይደለ አረ ወደዛ ወደድሻት ግን ቤቷን ቤት ግን በጣም ታምራለች በጣም እንዴ ስንት አለፍቶበታል ነው ስለሽ እቺ ደሞ አላየሻት እቺ መኝታ ክፍላችን ነች እባክሽ ተጋብዢ እሺ ጆኒ አለሽ ምን ሆናችሁ ቆያችሁ አይ ሄኖ ዝሆን ከመጣቀል ሲያጋ ተጋርሞ እንዴት አርጊ ላትነስ እዩ ደሞ ሰው ሲያቀል አይን ይሉን ገደባ ነገር ሚገርም ባግራውንድ ያላት እጭ እሺ አሁን ነገር ናጋጭና ለስላሳ ምንም ይዘን ይዳ ማን ነው አረ ለስላሳ አንተ ሰውዬ ሞቷል እንጂ ታማለ ተመልክ መሰለ እንዴ እኔ ደሞ ገንዘብ ይያሉጣ እንደሚታነቅ ሰው አንቺ ማውሌ ባሮጅሽ ነው የምትወጪ እሺ እኔ ወከየው ነገር አረጋለሁ ይዘን ይዳ አንተ ተገዛ ወሳደርማ ላይ በሉ ይከተል ያኔ አባረገው ለኔ አሹ ተስፋት ቁረጪ እንዴ አንቺ ምርጥ ዛፋኝ እኮ ነሽ ምን እንደሚታይ ታቀለሽ በቃ በመላው ኢትዮጵያ በሁሉም ክልሎች በእኩል ሰዓት የሚለቀቀው እዚህ አጠገቤ የምታዩት ስሙን ከ50 ሴንት ወስዶ ራሱን 5 ሴንት በቃ በቃ 5 ሴንት ብሎ የሚጠራው አሹ ወይም አመዱ እና ያመይሉት ነው እናንተ ብለሽ ሞቅ ሲደረግልሽ ነው የሚታየኝ ሆነ ምን ዋጋለው አታኖቹ እንደሱ አይደሉ አይደል አንተ መስፈን ያለበት ስለ ፍቅር ነው ይሉኝ በቃ ስለ ፍቅር በቃ አሪፍ ዘፈን እንዴ አንተ ኪነጥበብን አታውቅም አንተ ደደብ ነው ኪነጥበብ ገብቷል እኔን አድምታኛል ውስጤን አድምታለች ያ አረማ ውስጤ ይውል ጥበብ እየተፈለቀለቀ ነው ራዳር ተርስ እንዳለ ውሃ ፍልቅልቅ ይላል እኔ ደግሞ መስፈን የምፈልገው አረበናት ስለ ቀለበት መንገድ ስለ ቀበሌ ስለ ከፍተኛ ስለ ወረዳ ስለ አውራጃ ስለ ክልል በጤና ዝራ ደግሞ ስትል ስለ ወባ ስለ አጎበር ነው እንደሌላው ዘፋኝ ዝም ብዬ ስለ በየር በየረሰቦች ዘፈኝ ወይ መሬት እንዳይሰጠኝ ሁሉም ሰው ወስዷል ስለዚህ ገራይ ዘፈኝ ይሄን ገራይ ልውሰድ አንተ ዘፋኝ ነህ ሪፖርተር ዝም ብለህ ስለ ፍቅር እንደማንኛውም ዘፈኝ አዘፍንም እንዴ እንዴ እንዴት ውስጥ ጥበብ ውስጥ ልታዝ ይገባል ጥበብ ነው እኔ አሁን መስፈን ሳይሆን ጥበብ ውስጥ ያለው የኪነ ጥበብ ፍቅር እና ታምቅ ያለው በጥበብ እሱን አውጥ ማውጣት ነው ደግሞ ታያለህ አሹላ ለብሪ ጥበብ ግሬ ነው ካል ከመላስ ይነቀል ምን ይነቀል ምን ይነቀል ምን አለና ነው ይነቀል ምን ያሱ ወይኔ ፈላብና አንተሽ ምኑ በቃ አሁን እኔ ባንተ የተነሰ ላንተ አሁን እንደ ራድ የተርስለ ተከተኩ ልዘፍን ይልከን በቃ ይሁንት ድቀውጡ ያሽ የደምጹ አለበት ሮሮ ምንም ማልተሻለ ከትሬ ታቋጥሮ አንተ ውሻ እሺ አስተላብነ አጂ ጆን ታለበለ ወዝ ክች ብሎ ነው የመጣው አቺ ሰሚ አልጋ ላይ ወሳኝ ነች ሴ ዝም በል በአንድ ቀን ሴተኛ ዳሪ አርካት ሴተኛ ዳሪ አረ ሴተኛ አንተ የቤት ልጆችስ ቦሎ ስላለጠፉ ነው እንጂ ምን ያው ናቸው እንዴት እንዴት አረ እንዴ እኔ ጋር የሚደውሉትን አታ እኔ አታውቁም ለክ ሚስ ኮል አደውላለሁ ሄሎ ሄሎ ታሜ ባለ 25 ብር ካርድ ላክልኝ አብረን እንውላለን አይ በቃ ሾርት ማለት ከዛ አንዷ ደግሞ ትንሽ ትቆይና ትደውላለች ሄሎ ምንድነው ሄሎ ታሜ ባለ 50 ብር ካርድ ባክህ ላክልኝና አብረን ነው የምናድረው እና ባለ 100 ከላክላቸው ደሞ ተዳር ማለት ነው በቃ ቴ ወረኛ ነህ አረ ዝም ብለህ ተውና በቃ ነገር ሁሉ ፒስ ሆነ ሳውን አይቀርም እቆል ታምጣ ወደ ቤት ይደል ምን ልታመጣ ማለት አንተ ከደስ ነው አዎ ምን ነው አረ በእናትህ ፈር እንዴ እንዴ አንተ ስታስበው ከዛ ከመሰለ መኪና ውስጥ ወርዳያችን የመሰለች ልጅ ያይት ፓርላማ የመሰለ ቤት ውስጥ እንዴት አንተ ያቺን ልጅ ትኖራለች ብለህ ታስባለህ ዝም ብለህ ሱን አሁን ወሰነች ልትመጣ ማለት ነው ከኩራባቸው ጋር ተጣልተው አረ እንደዛ አትልም ተው እንጂ በቃ አንተውን እንደ ፒንሳ እንደ ቀርገ ነው አተም በብለ ከቺ ጋር መጣ ምጂ እሰላም ናት በውለ ቆንጆ ልጅ የውለ ቆንጆ ልጅ ለምን አንተ እንደው በቃ ወደ ውስጥ ወደደ ለምን አከፍልላቸው ዱቢያቸው የሱ ጓደኞች ለምን አከፍልላቸው እሺ እሺ ምን ይታያ የተለመደው የተለመደው አጂም እኔ ምን ነው በዱቤ ነው እንዴ የምትበሉት ያው አንዳንዴ ግድ ይላል እንደዛ ከሆነ ብሩ ሰባት አረ እኔና
እንዲሸበር እንኳን እናረጋለን። እና እንዴ ተለገመ ጓደኛ ከማ የሚባል ብታየው ብሩን በጠቅላላ የሚያጠፋው ለሴተኛ ዳለ። ይታይሽ እስኪ ይታይሽ፣ ምን እንዳስነኩት እንኳን አላውቅም። ያውልሽ እንደው ሰላም አቆየናችሁ። የማታ ከስተመር እኛ ጋር መኪና ልታሰራ አትመጣም? በስማ እንዴት ታምራለች! በስማ ምን ይመስለች ሴተኛ ዳሪ ቡርቱካን፣ ቡርቱካን ታውቂያለሽ? ቡርቱካን ነው የምትመስለው። እኔማ ምን ይመስለ ግጥም ግጥም ይላታል። ሂድ እባክህ። አይ ቆይ ምሳ ምን ነው ከምሳ በኋላ እስቲ እንስማ። ቤትና መኪናሽ የመልክሽ ማማሩ ለካ በገላሽ ነው ሲሰማ ሚስጥሩ። ጆን አዛሪ ዝም ብሎ ይዘዋሉ። የምስራች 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 የምስራች! ምንድን ነው ተከፍሏል? ምኑን ነው ምኑን ነው አትበሬ። አንተ በላው እኮ ነው የከፈለው። ሰው እዚህ ቁብ እየገባ ቲቪ ሶፋ ምናምን ይገዛል። አንተ ሶፋ ሚያክል ቂጥ ይዘህ ትዞራለህ። እኔ ላይ ባሉ ሆነ ቂም ይዘሃል። አንተ ፎድ ይታያል። ቅርብ ሳበያኝ ነበር ትል እንዲ እንዳለ ክብት እኮ ነው ነገሩ። ጥርስ አይኖረው እንደዛ ይበላ ቢኖረውማ። ለማንኛውም ተጫወቱ፣ የሚጠጣ ምን ይምጣ። አደ ጥርስ አስደፍ ነው እንብላ። ድንበር እኔ እኮ ያንቺ ድንበር ነው። ያንቺ ድንበርሽ ያው ግጥም እንደምጽፋው ሁሉ ማለት ነው። እና ይገርምሻል ኢትዮጵያን አይደል ላይ እስከ ሶስተኛው ዙር ደርሻለሁ። ሰርጸ ተሳክቶልሃል ብሎኛል። የሺ የሺ ራሷ ይሄን ሙዚቃ አንተ ስትዘፍን አይኔን ጨፍኜ ነው የሰማሁት ብላኛለች። እኔ ራሴ ካሜራ ባሉ እኔ ስዘፍን ሲያለቅስ በአይኔ በብረቱ አይቻል። ግን ይገርምሻል ህዝብ ራሱ ይሄ 800 በሚባለው ቁጥር ኤስኤምኤስ፣ አዎ በሱ 1.5 ሚሊዮን በቃ ከዛ በላይ የሚሆን ሰው በርታ ጠንክር፣ እንዳንተ አይነት ዘፋኝ መቼም እንደገና ሊፈጠር አይችልም። አንተ ይህን የመሰለ ድምፅ ይዘ ያንተ የድምፅ ከለር እኮ ከአፍሪካ ህብረት ባንዲራ ጋር ይመሳሰላል። አፍሪካዊ ይዘት አለው። ደግሞ ቶንህ ከሆነ ከውጭ ዘፋኝ ጋር ማን ነበር ስሙ መሰለሽ? አፌ ላይ ልኩ አለኩ። አዎ ከቢልጌት ጋር ይመሳሰላል። እና የሚገርምሽ ነገር አሁን መስራት በጣም የሚፈልገውና ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ ተሰበሰበበት ማለት ምን ነበር የሚባለው? ብዙ ህዝብ ተሰበሰበበት በኮንሰርት። አዎ ከሱ ሰውዬ ጋራ ቅዱስ ጊዮርጊስ፣ ፈረሰኛው ጊዮርጊስ ከሱ ጋር መስራት ፈልጋለሁ። ደግሞ እንደምንመጣጠን እርግጠኛ ነኝ። ግን ከቤተሰቦች ዘፋኝ የሆነ ሰው አለ እንዴ? ዘርማን ዘራችን ስልሽ ይገርምሻል፣ እናቴ እንደነገረችኝ እንደውም የአክስቴ ልጅ፣ የአክስቴ እናት፣ የእናቴ እናት፣ ያ ሁሉ አልፎ ልጅ ጎረቤት ከእኛ ቤት ግድግዳ ጋር የተገናኘ በሙሉ ዘፋኝ ናቸው። እንደውም ቢዮንሴ ራሱ የእኛ የዘር ቅርንጫፍ ነው ትባላለች። ቢዮንሴ አሁን ግን ቅርንጫፉ ተሰብሯል። እባክህ አምላክ ይህን የጀመርኩትን ሙዚቃ ከሰው ጆሮ አድርስልህ። መስፈን እንፈልገው ለመሬት ምናምን ሳይሆን ለኪነ ጥበብ ነው። ውስጤ እንደ ራዲያተር ለሚንተከተከው ጥበብ ነው። ከእነዚህ ቤተሰቦች አንዱ አድርገኝ እባክህ። አንተም ዝም አትበለኝ። ይህ ሙትቻ ደግሞ ስለብል እና ከደባልነት አውጣኝ አምላክ። አሜን። አሽዬ
ሰላም። ስማ አንድ ምርጥ ምርጥ ዘፈን ከመንገድ ስመጣ ገዝቼልሃለሁ። ተቀበል። አሸኔ ጓዳ የኔ ደባልተኛ ጓዳዬን ያሞቃል እንደ ሰራተኛ። ደህና መሽ ፋዘር። ፋዘር ትኒ ፋዘር የተጠቀምንበትን ኮንዶም ማን አይታለሁ? እኔ ምን አይት ነው ማውቅ ለያንተ ኮንዶም አይተው እኔ ራስ ላይ ፈልጋ የታረ የለም። በእናት አይቻለሁ እንዴ እንዴ ተጠቅመናል እንዴ? ማታ ለሶስተኛ ጊዜ ምን ረሳሁት? ወይኔ ጉዴ ወይኔ ወይኔ ቶ ቶ ቶ ታቢ ቻው። አንቺ ምን ሆነሃል? ስንት ኪሎ ነሽ? 50 50 ከስተሻል እኮ አትበይም እንዴ? ዳይት ላይ ነኝ። ያምን ዳይት ነው ያገኘሽውን ጣጥሽ? ወይኔ ታስላለ ያደር ካንተ ጋር ልታን እንሰል ስለቴ ሰመረ እንሰል ስለቴ ሰመረ yes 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 ቆይ ምን ላድርግ? ተቀበል። ምንድን ነው መቀበል? ድሮ ነበር እንጂ በኮንዶም መቅመስ አሁን ምን ያደርጋል? መተከዝ ማልቀዝ። አረ በእናትሽ ተው ግን። ምን እኔ ቆይ ወንድም አይደለም ታረለም? ስንት ነገር አብረን አላረገት ከባገረ። አረ ወይኒ እንጂ ፍሬንዶች እንዴ ባላልታይ እንዴ ነሽ? በልሽ ነርቦኛል። አረ ወተመሳል ብላ ምሳና ምክር ከቤት ነው ሲባል አልሰማም። ወይኔ ጓደኞቼ ተበላሹ። ፎቃ ሲይዘ ጭራሹ ነው ፈልጣይ ንግግር ጀመር። በሚቀጥለው ደግሞ ቅኔ ዘረፍልኛ። ሰምቻ አለሁ ታ ምን ላድርግ? ለምን ታገልኛ? እንዴ ታሜ እንደዚህ መሆን የለብህም እኮ ስማ፣ ምንም ሳታውቁ እንደዚህማ እንዳትሆን። ደግሞ እኮ ሴተኛ ዳሪ ጠንቃቆች ናቸው ሲባል እሰማለሁ። እንደናት እኔ ማመጣው እዚህ ሁኔ ዝርክርክ ነገር ነው እኮ አይደል? የታውቀኝ እንዴ? የታውቀሉ ይሄ እንደዚህ አይበሽ። በቃ ለማንኛውም ስማ፣ ለ 3 ወር እኮ ማለት ቅርብ ጊዜ ነው። ደግሞ እኛ አብረን ነው አለና እንዴ? አዎ ከጎን እንደው አሪፍ ግጥም አዘጋጅቼልሃለሁ። ይኸውልህ አሺ፣ እንኳን የመጨረሻ አሪፍ ግጥም ይኸውልህ፣ ላንተ ብሎ ነው ይኸውልህ። ርዕሱ በባዶ ርዕስ። አንተ ቆይ የእሱ ቆይ፣ የአንተ ግጥም ከመች ጀምሮ ነው ርዕስ ያለው ነገር ነው? እንኳን አንተ ቆይ አይገባ። እደግመዋለሁ፣ በባዶ በባዶ አደረገ መጠጣ ፍዞት ታሜ ፈዞ ቀረ ጆከሩን ስቦት። ኧረ ወይኔ በሽታ ይሳብ እናቴ ኮነት። ኧረ መነሻ ሀሳብ እኮ ነው። ከአንተ ጋር ምን ያገናኘው? እኔ አሸብራለሁ። አሽ እባላለሁ። የሰጠኸኝን ዲሞ አዳምጫዋለሁ። ዲሞ አልባልም። እንዴት ዲሞ ትይኛለሽ? እንደሱ ማለት ፈልጌ አይደለም። እና ዲሞ ማለት ምን ማለት ነው? ዲሞ ማለት ማንኛውም ሙዚቀኛ ሙዚቃ ከመስራቱ በፊት የሚያመጣው ሳምፕል ሲዲ ዲሞ ነው። ነው እንዴ? አውቀዋለሁ እኮ። ደግሞ ይሄ ያለ ሙዚቃ መሳሪያ ነው የሰራው። አዎ፣ ምንም የሙዚቃ መሳሪያ ቀርቶ ምንም ድምፅ እንዳይገባብኝ ብዬ ቤቱን ራሱ በሯን በፍራሽ በብርድ ልብስ ጥቅጥቅ አድርጌ ዘግቻት። እንግዲህ ያው የአበሻ ጎረቤት ታውቂዋለሽ አይደል? ገና ብዬ ስል መጥተው በረኝ ኮኮል። ይህን ሁሉ ተጠንቅቄ ነው የሰራሁት። ወደድሽው? ዛሬ እንኳን የጠራው ከአንተ አድመት ለመስማት ፈልጌ ነው። እና ዝግጁ ነህ? አዎ ዝግጁ ነው።
መጠኑ ስንት ነው ፍቅራችን? ውዴ ልጠይቅሽ እስቲ አንቺን፣ ስንት ነው መጠኑ ጥልቀቱ? ከሰማይ እርቀቱ ከአባይ ስፋቱ? ይኸውልሽ ወደ ሙዚቃ መቅዲ፣ ወደ ሙዚቃ እንድገባ ከገፋፉኝ ሰዎች አንዱ 50 ሳንቲም ነው። ለእሱ ደግሞ ከእኛ ሀገር ሙዚቃ ጋር ቀይጬ የዘፈንኩለት ዘፈናል የባህል፣ እሱን አንዴ ልዝፈንልሽ። እሺ፣ እግዚአብሔር ያክብርልኝ። ውዝዋዜም አለው። ሀምሳ ሳንቲም ቤን ያላችሁ እስቲ እንያችሁ፣ ድፍን የያዛችሁ ልዘርዝራችሁ፣ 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 ልዘርዝራችሁ። መቅዲ ምነው? እሺ፣ አንድ ብቻ በእንግሊዘኛ ከአማርኛ ጋር ቀላቂ እየዘፈንኩ አዘፋኝ። በቅዱስ ያሬድ በዜማ ደራሹ በቅዱስ ያሬድ በቅዱስ ያሬድ አጥንት ይዤሻለሁ። በቃ ሪሚክስ ብቻ የሰራኋት እሷን ብቻ ልበል፣ ልስፈን። እሺ፣ እግዚአብሔር ያክብርልኝ። Something to me, ah, oh, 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 salasbeu karicha idellem to me, unatenno forget to love, no to me. ቁጭ በል ቁጭ በል። ምን ነው ጮኩኝ? ቁጭ በል። ጎረቤ በጠበጥኩሽ? ወረድ አድርጌ ልስጥ። ቁጭ በል። ቆይ ግን አሸብር፣ የመጨረሻ ምኞት ዘፋኝ መሆን ነው? አዎ። ምን ነው እንዴ? ድፍረት ያበላል ድመት ይባል የለ እንዴ? እንዴ በእኔ ላይ ነው እንዴ የምትበረችው የምትበረቱት? ማንኛውም ኢትዮጵያዊ ዘፋኝ አይደለም እንዴ በድፍረት የሚዘፍነው? ለመሆኑ መደበኛ ስራ ምንድን ነው? መካኒክ ነኝ። መካኒክ? አዎ፣ እሱ ነው ስራ። ሰው ዲሞ ትያለሽ? ዲሞ አንቺ ነሽ። አንቺ እንደው ሁለት ዲሞ ነሽ። ከሚሰራቸው ፊልሞች መካከል አንደኛው ፊልም ይሄ ነው። በዚህ ፊልም ላይ የዋናዋን ገጸ ባህሪ ወክላ ሄለን የምትጫወት ሲሆን ብሩክ የእሷ ፍቅረኛ ሆኖ ይሰራል። ሁለታችሁ በግል እየተገናኛችሁ የፍቅር ሲኖቹን መለማመድ ይኖርባችኋል። በተለይ ፍቅር ፍቅር በሚሸቱ ቦታዎች ላይ ብትገናኙ ለስሜታችሁ ጥሩ ነው። በሻማ ብርሃን በተንቆጠቆጠ የፍቅር ደሴት ላይ በለስላሳ ሙዚቃ ታጅባችሁ የምትወዳትን ልጅ እጇን በፍቅር እያሻሽ
አንተ አዋ ከጻፈ ሄደን ከማን ነው ትራይን ሶ just like አንተ እንግሊዘኛው እንግሊዘኛው ኦኬ ኦኬ ደንቆ አንተ እንግሊዘኛው የራሳችን ቡን ቋንቋ ማማ ማማ ማለት ፍንዳታ የራፈራንስ ተለለጠት እብሳት ፐርፌክት ስለዚህ አንደኛ አንደኛ ጻፈ ባላቶሪ ቆርጠት ቆረጣለ እኔ አዋንተ ናጣው ቆረጠው አን ቆረጠው ሁለተኛ ጆሮ ተበሳለ ጻብሩን ቆረጠው ጆሮውን ብሳው ፍሱም አላደርገው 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 አቤት ለምትወደው ሙያ ጆሮ መበሳት ጻግሮ መቆረጥ ምን ችግር አለው ምንም ወታደር ብትሆን ተኩስ ትባል አልተኩስም ትላለ ቆቃ ለምስሎ ነው ምታዘኝ ዳይሬክተር ዳይሬክተር ስለሆነ ልናከብረው ይገባል ለማቴው ጆሮ ማናጀር ናት አንቺም ላይ ናፍቆት ፍቅር ይታይብሽ ካንጋለልካት በኋላ በፍቅር ያባበርክ ሳማት ሳማት አዎ በፍቅር ከንፈሯን ሳማት ከንፈሯን አዎ ከንፈሯን ሳማት እንዳትስማት ሳማት አይስማትም ይስማታል ቦስ አንቀጽ 5 ንዑስ አንቀጽ 2 ፕሮዲውሰሩ በዳይሬክተሩ ስራ ጣልቃ አይገባም። ሬዲ አክሽን። ምን ነው ቢጩ ያሰፈሽ? ራስን ጠበቂያ። አታየውም ልጅ። እንደምትለማመደው ለሷ ነው። ታዲያ ለማን ነው ስለ? አሁን ደግሞ ትንሽ ጄል አፍታታብኝ በኋላ ሳይያለው እንዴ ዝም ብለህ ተዋጽ እስክሪፕቱ በጥፊ ነው የሚለው በደንብ አለ ኖ ኮነማ ቦክስ ነው ማለት በጥፊ በቦክስ በጥፊ አንዴ ተው ለማስታወስ ያህል አሁን የምንሰራው አነብላችኋለሁ በደንብ አድርጉ ሲንስልሳ ሩቅ ከሚወዳት ፍቅረኛ ወጣላችሁ ቱቱ መሆኗን ሲደርስበት በልድ የተረስቶ በጥፊ ይመታታል። በቦክስ በጥፊ በቦክስ በጥፊ በጥፊ ሲሆን ለምን ይመታኛል? ቆይ በ21ኛው ክፍለ ዘመን ለዛም ሴት ልጅ በእንደዚህ አይነት ጥጋበኛና ቀናተኛ ብሮ ሰላስ ሊወደድ ተገኝ? ማነው ጥጋበኛ ብሮ ሰላስ? አንተን አይደለም አንተን አይደለም አንተ ተላሰ ስለምትጫወተው ገጸ ባህሪ ነው የተናገረችው። ራሳችሁን ከገጸ ባህሪ ለዩ እንጂ ደረትን እንዲህ ከምታሰፋው አይምሮን በውቀት ተታሰባው ኖሮ ይበጅ ነበር። ቀጥ እደግመዋለሁ ድገሚው ቅናተኛና ጥጋበኛ ወራሳ ደሞ ስማ አምሽን ለካሻለው ብትል ይታያል አይደል ፊትህን ለምትለት የኔ ፊት ብሩት አሰማት ምን እንደምትናገረው ቆይ እንደዚህ አይነት ወረኛና ቃጣሪ ማናት ወረኛ አንቺ ራስሽ አንቺን አይደለም አንቺን አይደለም አንቺን አይደለም አሰማት ምን እንደምትናገረው አንቺን አይደለም አንቺ ተላብሰሽ ስለምትጫወታት ገጸ ባህሪ ነው ተናገረው። አንቺንማ እኔ ነኝ የምቀጣሽ። አሳይሻለሁ አሳይሻለሁ በቃጭ ቆይ ነው ምንም ትተዋወቃላችሁ ማ ከዚህ ጋር በደንብ ለማቃይደርኩ ታውቂ ስራ ለመረበሽ ፎክሩ
ካለ ምንም ቅድመ ሁኔታ ከስራ ትወገዳላችሁ። ሰማችሁ? ሰማችሁ? ጥሩ። የግል ችግር ካስተናገድ ጠይቅልኝ። ቆይ ከኔ ያለ ችግር ምንድን ነው? አንቺ ችግር አለ። አንቺ ነሽ፣ አንቺ ነሽ። ጨጓራዬ በሰውዬው በጠበጥኩ እኮ። እነ ሰዎች እኮ ራሴንም ጨጓራዬ ነው ከጥቅም ውጭ አደረጉት እኮ። እኔም እኮ እሱን ፈልጌ ነው የመጣሁት። ለእኔም ትሰጠኛል? አዎ። ቆይ እኔ የምለው ምንድን ነው እንዲህ የሚያደርገው? እናንተ ናችኋ የሴት ጣጣውን ያልጨረሰ ኮርማ አምጥታችሁ የምታስበጠብጡ። እንዴት? ይኸውልህ ቱቱ እምቢ ብላው ነው መሰለኝ እንዲህ ጠምዶ ይዟታል። ሁለት ክን ነው ታዲያ ይሄ ካልደገምኩ ነው መሰለኝ ነክቷት። ታዲያ እንዴ አሪፍ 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 ሐሳብ አለኝ። ምን? እሱ የለመናት አይደል የውሷ እምቢ ያለችው? አዎ። አንድ ሲን አለና አይደል እሱ ይቅርታ የለመናት እሷ እምቢ ብላ የምትሄድበት ፓርት ላይ በጥፍ የሚመታት ፓርት። አዎ አዎ። ታዲያ በዚህ ሙድ ላይ ያያሉ ይሄንን ሲን ብንሰራው ምን ይመስላል? በጣም አሪፍ ሐሳብ። እውነቴን ነው የምልህ። በደንብ አድምጡ። ካሁን በኋላ እኔ የምላችሁን ብቻ እንድትሰሩ ነው የምፈልገው።